ስም ወወልድ ወመንፈስ ቅዱስ አህዶ አምላክ ስባት ለእግዚአብሔር ለዛ አብፃን ሰዓት ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሆን የተወደዳችሁ የእግዚአብሔር ልጆች የፍኖቶንጌል ወንጌል ቻናላችን ተከታታዮች በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ ልዑል አምላካችን እግዚአብሔር በኀጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉ እንድንማማር ስለ ስሙ የከበረ የተመሰገነ ይሁን አትለይምና ቅድስት እናቱ እናታችን ወላዲታ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስማ የከበረ የተመሰገነ ይሁን ረዴት እግዚአብሔርን አጋዥ በማድረግ ጸሎትና ይቅርታ በሚል ረስ እንማራለን እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን በጸሎት ከምናገኛቸው በረከቶች መካከል አንዱ የእግዚአብሔርን ይቅርታ ነው እኛ ኦርቶዶክሳውያን እንደ መሆናችን መጠን በኃይለኛው በእግዚአብሔር ፊት አደግድገን እጆቻችንን ለዝማሬ ለምስጋና መዘርጋት የከንፈራችንን መስዋይት እንደሚገባ አድርገን በእግዚአብሔር ፊት ማቅረብ ይጠበቅብናል ጸሎት ከምንጸልይባቸው ምክንያቶች መካከል አባባ ብለን የምንጨውበት የልጅነት መንፈስ ከተሰጠን በኋላ እግዚአብሔርን በተለያዩ አጢአት በመናገር ሊሆን ይችላል በማሰብም ሊሆን ይችላል በማድረግም እንበድለዋለን እናሳዝነዋለን ተወዳጆች በዚህም የተነሳ ሁልጊዜ እግዚአብሔር ቅርታ ያስፈልገናል ኃጢአት የለብንም ብንል ራሳችን እናስታለን እውነትም በእኛ ዘንድ የለም ይላልና መጽሐፍ የእግዚአብሔርን ይቅርታ ለማገኘት የምረት በሩን ለማንኳኳት በእግዚአብሔር መለኮታዊ መዳፍ በይቅርታው ለማረፍ በጸሎት እግዚአብሔር አምላካችን ይቅርታ እንጠይቀዋለን። እያንዳንዱ ሰው የእግዚአብሔር ይቅርታ ያስፈልገዋል እያንዳንዳችን በእግዚአብሔር ፊት አጢአት በደል እንፈጽማለንና ምናልባት የአጢአት መጠናችን የእኔና የእናንተ ሊለያይ ይችላል እኔ ከናንተ የበዛ አጢአትና ርኩሰትን የምፈጽም ሰው ለሆን ይችላለሁ የእናንተ ደግሞ ከእኔ ያንሳል ሁላችንም ግን የሚያመሳስላን አንድ መሰረታዊ ነገር አለ ሰው እንደ መሆናችን መጠን እንሳሳታለን ሰው እንደ መሆናችን መጠን በእግዚአብሔር ፊት ኃጢአትና በደልን እንፈጽማለን ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔር መንፈስ የሚያሳዝን ኃጢአት ውስጥ ልንገኝ እንችላለን ስለዚህም ጸሎታችን አንደኛው የምንጸልይባቸው ምክንያቶች መካከል በመጀመሪያ ደረጃ የሚቀመጠው የእግዚአብሔርን ይቅርታ ለማገኘት እግዚአብሔር ይቅር እንዲለን እግዚአብሔር አምላካችን በኃጢአት የተነሳ የኃጢአት ደሞ የሆነው ሞት እንዳይከፈለን በንሳ አማካኝነት ይቅርታ መጠየቅ የምንችልበትን አቅም እንዲሰጠን ከዛ ኃጢአት መውጣት የምንችልበትን መንፈሳዊ ኃይል እንዲያቀናጀን በጸሎታችን እንጠይቃለን ስለዚህም አንድ ሰው ሲጸልይ የእግዚአብሔርን ይቅርታ ሽቶ ነው ለዚህም ነው አባታችን የሚለው ጸሎታችን ላይ እንዲህ እንላለን አባታችን ወይ በሰማያት የምትኖር ስምህ ይቀደስ መንግስት ትምጣ ፍቃድ በሰማይ እንደሆነች እንዲሁ በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅርበለን አዎ እኛ በደለኞች ነን እኛ ኃጢአተኞች ነን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ያጠራል ይላልና አንድ ክርስቲያን በደል መስራቱን ካመነ በኋላ በኃይለኛው በእግዚአብሔር ፊት አደግድጎ በመቆም እጆቹን የእግዚአብሔርን ምዕረት ለመቀበል ከዘረጋ በኋላ ጌታ ወይ ይቅር ይላል አሳዝኛ ያለው አስከፍቻ አለውና ያንተ ያስፈልገኛል የምህረት በርህን እያንኳኳ ከፊት ለፊት ቁም ያለውና ጌታ ሆይ እንደ ቸርነት መጠን ክፈትልኝ ማለት ይጠበቅበታል እኛ ሁላችን እንሳሳታለን እኛ ሁላችን እግዚአብሔርን እንበድለዋለን እኛ ሁላችን ለቤዛ ቅን የታተምንበትን ቅዱሱን የእግዚአብሔር መንፈስ እናሳዝናለን እኛ ሁላችን እግዚአብሔር የማይወደውን ርኩሰት እንሰራለን እኛ ሁላችን በእግዚአብሔር የምህረት በር ፊት ቁመን ስለ ኃጢአታችን ይቅር በለን የማለት ግዴታ እላያችን ላይ የሚወድቀው በዛ የተነሳ ነው በማወቅ የሚሆን ባለማወቅ አምላካችንን በየቀኑ ኃጢአት በመስራት እንበድለዋለን ለዚህም ነው በጸሎት በምንቆምበት ጊዜ ሁሉ እግዚአብሔር ይቅርታን የምንጠይቀው ታዲያ የእግዚአብሔርን ይቅርታ ለማገኘት ከእኛ የሚጠበቅ መሰረታዊ ነገር አለ እርሱ ምንድን ነው ካላችሁን ቃሉ እንዲላል ይላል መጽሐፍ ቅዱሳችን ይህም በተመለከተ የእግዚአብሔርን ይቅርታ ለማገኘት የእግዚአብሔር ምሕረት ሕይወታችንን እንዲነካው የእግዚአብሔር ቸርነት በኃጢአት የጠቆረው ማንነታችንን ከበረዶ ይልቅ ነጭ እንዲያደርገው የምንፈልግ ከሆነ ከእኛ የሚጠበቅ የእግዚአብሔርን ይቅርታ ለመቀበል እኛን ብቁ አንድ መሠረታዊ ነገር አለ እሱ ምንድን ነው ወንጌላችን ይህን በተመለከተ ሲናገር የማቴዎስ ወንጌል ምዕራፍ 6 ከቁጥር 14 ላይ እንዲህ ይላል ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተን ደግሞ ይቅር ይላቸዋል የሰዎችን ኃጢአት ይቅሬ የሚል ሰው የእግዚአብሔርን ይቅርታ ያገኛል ምንም እንኳ ኃጢአትና በደል እንደ ሰማይ ከዋክብት እንደ ምድር አሸ የበዛበት እንኳ ቢሆን የእግዚአብሔርን ይቅርታ ለማገኘት በዙሪያችን የበደሉንን ሰዎች ይቅር ማለት ግዴታ ላያችን ላይ ወድቋል የእግዚአብሔርን ይቅርታ የምንፈልግ ከሆነ እኛን የበደሉንን እኛን ያስቀየሙንን እኛን ቅስማችንን የሰበሩትን ሕይወታችንን ያናጉትን እላያችን ላይ በፈጸሙት በደል የተነሳ መረቅ የማይጠግነው ስብራት ያደረሱብንን ሰዎች ይቅር ማለት ይጠበቅብናል እኛ እግዚአብሔርን ይቅርታ ማገኘት የምንችለው ይቅር ማለት ስንችል ብቻ ነው ይቅር ማለት የማይችል ሰው የእግዚአብሔርን ይቅርታ በፍጹም አያገኝም ለሰዎች ይቅርታ ባደረግን መጠን ነው የእግዚአብሔርን ይቅርታ የኃጢአት ስርት የምናገኝበት መብት የሚኖረን ይቅር ማለት ሲባል ለበደለን ሰው ይቅርታ ማድረግ ማለት ነው መጽሐፍ ቅዱስ ይቅር ማለት ተብሎ የተተረጎመውን የግሪክ ቀጥተኛ ቃል ሲናገር መተው ማለት ነው ይላል በቃ አባቶቻችን እኮ በስነ ቃል አስቀምጠውታል መተው ነገሬን ከተተው ይላል ይቅር ማለት የበደሉንን በደል እሊናችን ላይ ፎርማት አድርጎ ማስወገድ ማለት አይደለም ዲሌት ማድረግ ማለት አይደለም ይህን ለጠቅላላ እውቀታችን ስለሚጠቅም እነሱ የበደሉንን በደል በህሊናችን ጓዳ ላይ መቀመጡ ያን ያክል ክፋት ነው ማለት አይደለም መተው ግን መተው ማለት ምን ማለት ነው እነሱ እኛ ላይ ያደረጉትን ነገር ንዴትና እንደዚህን የመሳሰሉ ነገሮች የፈጸሙብንን በደል በላያቸው ላይ የመልስ ምት ለመስጠት ከማሰብ መቆጠብና መከልከል ማለት ነው አንድ ሰው ይቅር አለ የሚባለው ማንኛውንም ቅሬታ ካስወገደና ለበደ ለደረሰበት ጉዳት ኪሳራ ወይም ካሳ ካልጠየቀ ነው መጽሐፍ ቅዱስ ከልብ ይቅር ማለት የምንችለው ከራስ ወዳድነት ነፃ የሆነ ፍቅር ካለን እንደሆነ ይናገራል ምክንያቱ ፍቅር የበደልን ብዛት አይቆጥርም ይላል አንደኛ ቆሮንቶስ ምዕራፍ 13 ከቁጥር አራትና አምስት ላይ የተቀመጠው ኃይለ ቃል ይህንን ነው የሚናገረው ተወዳጆች ክርስቶስ እኛን የወደደን ያለምንም ነገር ነው ዓለምን አንድያ ልጁን እስኪሰጥ ድረስ እንዲሁ እንዲወደደ ተብሎ መጽሐፋችን ላይ የተቀመጠውም ለዛ ነው እግዚአብሔር አብ አንድያ ልጁን የሰጠን እንዲሁ ስለወደደን ነው እኛ በእግዚአብሔር እንደተወደድን ምናምን እግዚአብሔር አምላካችን ለእኛ ካለው ፍቅር የተነሳ ቀራኒ ኮረብታ ላይ ስጋው እንደቆረሰ ደሙን እንዳፈሰሰ ሳዶር አላዶር ዳናታ ሮዳስ በተባሉ ቅኗዋ ተመስቀል እንደተቸነከረ ምናምን ከሆነ እኛም ያለ ዋጋ ሰዎችን መውደድ መጀመር ፍቅር ደግሞ በደልን አይቆጥርም ፍቅር ደግሞ ለሰዎች ቅርታ ማድረግ በፍጹም አይከብደውም። ስለዚህ መጽሐፋችን የሚያስተምረን እግዚአብሔር እንዲሁ እንደወደደን እኛም ሰዎችን እንዲሁ የመውደድ ግዴታ እንዳለብን ነው እንዲሁ ሰዎችን የምንወድ ከሆነ ደግሞ ለሰዎች ቅርታ እናደርጋለን የቅርታን ፅንሳ ሀንሳብ በደንብ አርገን እናስቀምጠው የቅርታ ጽንሰ ሐሳብን ለመጨበጥ እንድንችል እግዚአብሔር ለእኛ ያደረገውን ወደ ኋላ መለስ ብለን መመልከት አስፈላጊ ነው በታላቅ ክብር በገነት ውስጥ እንዲኖር የምድር ንጉሥ የተደረገው የሰው ልጅ ከእግዚአብሔር ይልቅ የጥላቱን ሰይጣን ምክር በመስማት ራሱን ለታላቅ ሥቃ አሳልፎ ሰጠ በሕግ ተላላፊነቱ የተነሳ ከገነት ተባረረ በርደተ መቃብር ርደተ ሲወል ተፈረደበት ከእግዚአብሔር ተለይቶ ብርሃንን ማየት የለመደው አይኑ ፈጽሞ በሕይወቱ ውስጥ መኖሩን እንኳ የማቀውን ጨለማ ማዋጠው ተወዳጆች ከእግዚአብሔር በመለየቱ የተነሳ ከእግዚአብሔር በመራቁ የተነሳ ባጋንንት ተጠቀጠቀ በከፍተኛ ሁኔታ የኃጢአት ኩሰት ሸለቆ ውስጥ ለመውደጥ ተገደደ ግን በስህተቱ ተጸጽቶ ንሳ ገባ እግዚአብሔር ይቅር ሊለውም ከበደሉም ሊያነጻው የእርሱም ሞት ሊሞት በሞቱም ሊፈውሰው ይቅርታ ሊሰጠው ከሰው ልጆች እንደ ሆኖ ወደዚህ ምድር ተገለጠ የዓለምን አጢአት የሚያስተሰር የእግዚአብሔር በግ በማለት መጥምቀ መለኮት ቅዱስ ዮሐንስ መድን ዓለም ኢየሱስ ክርስቶስ ወደ መጠመቂያ ወንዙ ሲመጣ አሻግሮ ሲያየው ጣቱን እየቀሰረ የተናገረለት አይለቃል ነው በአዳም አማካኝነት ወደ ዓለም ገብቶ የነበረውን እርግማን ወደ ዓለም ገብቶ የነበረውን በከፍተኛ ሁኔታ የሰው ልጆችን የተቆጣጠረውን ሞትን ሊያስወግደው በመስቀል ሞቱ ሞቱን ጠርቆ ከመንገዳችን ለማስወገድ በአጭር ቁመተ ጠባብ ደረት በስጋ ማርያም ተገለጠ ተወዳጆች እኛ ክርስቲያን እንደመሆናችን መጠን በክርስቶስ ኢየሱስ ቤዛነት የተፈጸመልንን የማዳን ተግባር እናውቃለን አባባ ብለን የምንጨውበት የልጅነት መንፈስ እንዴት ባላ ግባብ እንደተሰጠን ጠንቅቀን ነው የምንረዳው ክርስቶስ ስጋውን ስለቆረሰ ደሙን ስላፈሰሰ ወደ ሲኦል እየተጋዝን በግራጋንንት እየተጠቀጠቅን ንኖር የነበረውን እኛን ነፃ ለማውጣት ቀራኔ ኮረብታ ላይ ምን እንደተከፈለ እናውቃለን ቅዱስ ሚካኤል ቅዱስ ገብርኤል ገልመጥ ብለው የማያዩት የተቀደሰ ፊቱ ላይ መድን ዓለም ኢየሱስ ክርስቶስ ምራቅ እንደተተፋበት በአምስቱ ቅናተ መስቀል እንደተቸነከረ እግዚአብሔርነትን እንደ መቀማት ሳይቆጥረው የባሪያውን መልክ ይዞ ፍጹም ባዶ ራሱን እንዳደረገ እናውቃለን መድን ዓለም ኢየሱስ ክርስቶስ እኛን ለማዳን ወደዚህ ዓለም ሲመጣ ከእኛ የሚጠበቀውን ነገር ስላሟላን እኳ አደለ እኛ የሚወደድ ደም ግባት የቅድስና ማዕዛ እኮ ስላለን አልነበረም ረክሰን ተጎሳቁለን በግራጋንን ተጠቅጠቀን በባርነት ጥላ ውስጥ በነበርንበት በዚያ ወራት እኛን ወደደን ስለ ወደደንም አዳነን ቀራኔው ኮረብታ ላይ ስጋውን ቆረሰልን ደሙን አፈሰሰልን በአምስቱ ቅናዋ ተመስቀል ተቸነከረ ይሄ ከገባን ይህን እንደሚገባ አድርገን ከተገነዘብን ለሰዎች ይቅርታ ማድረግ በፍጹም አይከብደንም ለአዳም ይቅርታ የተደረገው እግዚአብሔር አምላክ ከዙፋኑ ላይ ተቀምጦ አይደለም ዙፋኑ በላይ ሳይጎድል በታችም ሳይጨመርበት ቀራኔው ኮረብታ ላይ ሊቶስ ላይ ስጋው አልቋ ጥንቱ እስኪታይ ድረስ ተገርፎ የተቀደሰ ፊቱ ላይ ምራክ ተተፍቶበት በአምስቱ ቅና መስቀል ተቸንክሮ እርቃኑን ተሰቅሎ የሸዋክሊል ተቀናይቶ ነው ኢየሱስ ክርስቶስ ያዳነው የቅርታ መሰረት የሚወርቀው እዚህ ላይ ነው ተወዳጆች ይቅርታ አላ ለማድረግ የተበደልነውን በደል መጠኑን የምንዘረዝር ሰዎች አለን እውነት ግን እኛ እግዚአብሔር ከበደልነው በደል የበለጠ ማንም አልበደለንም እኛ ስንት ጊዜ ነው እግዚአብሔርን ያሳዘን ነው ስንት ጊዜ ነው እንደዚህ ባለ ዋጋ እንኳ በከፍተኛ ሁኔታ በመለኮታዊ መዳፉ ሊያሳርፈን በልባችን በር ላይ ቁሞ እነሆ በደጅ ቁም ያንኳኳለው ማንም ድምፄን ቢሰማ ደጁን ቢከፍትል ወደ እርሱ ገባለ ያለውን ጌታ ጆሮ ዳባ ልበስ ያለንኛ እንደ ሰማይ ከዋክብት እንደ ምድር አሸዋ በደልን የፈጸምንኛ እኛ ሰዎች ከበደሉን በደል ይልቅ እኛ እግዚአብሔርን የበደል ነው በደል ይበልጣል መድን ዓለም ኢየሱስ ክርስቶስ ቀራኔው ኮረብታ ላይ በነበረበት ሰዓት አባቶ የሚያደርጉትን አያቁምና ይቅርበላቸዋል እነዛ ሊት ጥራ ላይ ስጋው አልቋጥንቱ እስኪታይ ድረስ የገረፉት እርቃኑን የሰቀሉት የሸዋክሊ ሊያቀናጁት ጠማኝ እንኳ ባላቸው ሰዓት ፈጽሞ ሊራሩለት ስላልፈለጉ ሆምጣጣ ወደ አፉ ያስጠጉለት እነዛን ጨካኝ አረመኔዎቹን አባቶ የሚያደርጉትን አያቁምና ይቅርበላቸዋል ክርስቶስ እኮ ስላልተበደል አይደለም ይቅርታ ያደረገው ክርስቶስ እኮ የተደረገበት ነገር እኮ ያለ ፍርድ ነው የተገረፈ ሰው አይሰቀልም የተሰቀለ ሰው ደግሞ አይገረፍም የሚሰቀል ከሆነ አንድ ሰው በፍጹም ህጉ ይህ ገረፍ ተብሎ አይበየንበትም መድን ዓለም ኢየሱስ ክርስቶስ ግን ያለ ገረፉት ቁጥሩን እያሳቱ በላዩ ላይ ዘበቱበት አይኖቹን በጨርቅ ከሸፈኑ በኋላ ነቢዮ ይስቲ ተናገር አሁን ቀጥሎ የሚመታ ማን ነው እያሉ ቀለዱበት እነዛ የቀለዱበት በችንካር የወጉት በከፍተኛ ሁኔታ መከራ ያጸኑበት መስቀል ያሸከሙት ያለ ርኅራዬ የጠማው ተጠማውኝ እንኳ ብሎ የተናገረውን ድምፁን ከሰሙ በኋላ ቀዝቃዘው ለማቅረብ ፍቃደኛ ያልሆኑ ጨካኞችን አባቶ የሚያደርጉትን አያቁም እና በላቸዋል ክርስቲያን የሆነ ሰው ይቅርታ ማድረግ በፍጹም የማይከብደው ለምንድን ነው ብላችሁ ከጠየቃችሁ ክርስቶስን ስለሚያስብ ነው ለእኔ ሊሆን የሚገባ አንድ ሰው መጀመሪያ ሊያደርገው የሚገባ መሰረታዊ ነገር የመከራ መስቀሉን ይሸከምና በኋላው ይከተለኝ ክርስቶስ ኢየሱስን መምሰል የምንፈልግ ከሆነ የመከራ መስቀሉን መሸከም የመከራ መስቀሉን መሸከም ማለት ምን ማለት ነው ተወዳጆች የክርስቶስ ኢየሱስን ፍለጋ መከተል ከኋላው እንደሚገባ አድርገን እሱ በሄደበት ጎዳና ላይ በብልጣብልጥነት ሳይሆን በፍጹም የዋህነት በመንፈሳዊ ወኔ በትህትና ሁነን እሱን መከተል ማለት ነው የሚበድሉን ሰዎችን ይቅርታ ማድረግ ነው ለበደሉን ሰዎች መጸለይ ማለት ነው የመከራ መስቀሉን መሸከም ይቅርታ ላለማድረግ የተበደልነውን መጠኑን የምንዘረዝር ሰዎች አለን እውነቱን ግን እኛ እግዚአብሔርን ከበደል ነው በደል የበለጠ ማንንም ሰው እኛን አልበደለንም በዚህ ምድር ላይ ከኢየሱስ ክርስቶስ የበለጠ የተበደለ የለም ያለ ፍርድ መሰቀሉ ብቻ አይደለም ያለ ህግ ጭምር ነበር የተገረፈው ውሃ የመጠጣትም መብት ጭምር ያከበረለት ሰው አልነበረም ይህ ግብ ግፍ ግን ኢየሱስ ክርስቶስን በይቅርታ ላይ ፊቱን እንዲያዞር በፍጹም አላደረገው የሉቃስ ወንጌል ምዕራፍ 23 ከቁጥር 34 ላይ አባቶ የሚያደርጉትን አያቁምና ይቅር በላቸው ኢየሱስ ለበደሉት ሰዎች ይቅርታ ያደረገው ከእነሱ መካከል በፈጸመው በደል ተጸጽቶ ይቅርታ የጠየቀው ሰው ስላለም አይደለም ይቅርታ ለሰው ልጆች ስለሚያስፈልጋቸው እንጂ ከገረፉት ሰዎች መካከል መከራ ካጸኑበት ሰዎች መካከል ከቸነከሩት ሰዎች መካከል የሰራ ነገር ትክክል እንዳልሆነ ገብቶናል ጌታ ወይ ይቅርታ ያስፈልገናልና ይቅር በለን ብለው ድንጋይ ተሸክሞ ከፊት ለፊቱ የተደፋ አንድ ሰው አልነበረም ጌታ ግን ይቅርታስ እንኳ ባይጠይቁት ይቅርታው ፈጽሞ ስለሚያስፈልጋቸው ይቅር አላቸው ወንድም ዓለም የጸሎት ህይወትን ሊያበላሽ የሚችለው ይህን ቂም በልብ ውስጥ በፍጹም አርግዘ መንቀሳቀስ የለብህም ብዬ መክራሉ ይቅር ማለት የምንችለው እንዴት ነው በጣም በርካታ ሰዎች ይህም በተመለከተ አንድ ጊዜ ከሆኑ ወንድሞች ጋር ምክክር ባደረግንበት ሰዓት ላይ አንዱ ለብቻው ገንጠላልና እኔ ፈጽሞ ይቅር ማለት የማልችለው አንድ ሰው አለ ይህንን ሰው ይቅር ማለት የምችልበት አቅም እንደሌለኝ ፈጽሜ እርግጠኛ ሁኝ ታዲያ ምንድን ማድረግ የሚሻለኝ አለ እግዚአብሔርን ጠይቀው ነው ያልኩት እግዚአብሔር ሆይ በበደል በላይ ላይ የፈጸምኳቸውን በርካታ አጢአትና እርኩሰቶችን ይቅር በላይ ባልኩ ሰዓት ይቅር እንደምትለኝ እኔም ደግሞ የበደሉኝን ይቅር ማለት የምችልበት አቅምና ጸጋ ስጠይ ብለለምነው ምክንያቱም እስከ ይቅርታ እግዚአ እስከ በቂም የተቋጠረ ልብህን ይዘ እንደዚህ ያለውን ልብ ይዞ ወደ እግዚአብሔር መንግሥት መግባት አትችልም። ሁሉንም አጢአት እግዚአብሔር ይቅር ይላል ቂመኛን ሰው ግን ምንም አይነት አጢአቱን ከእግዚአብሔር ዘንድ ይቅርታ ማገኘት አይችልም በጸሎቱ አማካኝነት አቤቱ እንደ ቸርነት መጠን ባረኝ እንደ ምረት ብዛት መተላለፌ እንደ ከበደል ፈጽመ ጠበኝ ከአጢአትም አንጻኝ እያለ እንኳ ቢማፀን እግዚአብሔር ይቅር የማይለውን ሰው ይቅር አይለው ስለዚህ እግዚአብሔር ጸጋ ወደኛ እንዲመጣ ይቅር ማለት ያቃተን ሰዎች እንኳ ካሉ በኃይለኛው በእግዚአብሔር ፊት ተንበርክከን ጌታ ሆይ ምን ነው መንግሥተ ሰማያትን የሚነሳኝን ቂም በልቦና ላይ ሰልጥኖ እንዲኖር የፈቀድከው እባክን አስወግደው በመስቀል ኃይል ቀጥቅተ ይቅር ማለት እንዳልችል ያደረገኝን ጠላት ከፊት ለፊት ያስወግደው በለው ይቅር ማለት ትርጉሙ ምን ማለት እንደሆነ ይቅር ይቅርታ ማድረግ ሲባል በደልን ችላ ብሎ ማለፍ ወይም ጨርሶ እንዳልተፈጠረ መቁጠር ማለት ሳይሆን መተው ማለት ነው ይቅር ማለት ያለብን የመጀመሪያው ነገር ለራሳችን ነው ይቅር ማትል ከሆነ ወንድማለን በልብ ቂም በቀል ይዘ ከሆነ ቂም በቀል ያስክበት ሰው ከፊት ለፊት ሲመጣ መለወጥ በፍጹም አይቀርም በከፍተኛ ሁኔታ ነርቮች ይነቃቃሉ በጣም በከፍተኛ ሁኔታ በመናደድ የተነሳ ጤንነትም ሊኖር አይችልም ጤነኛ ሆነ ለመኖር የምትፈልግ ከሆነ ይቅርበል መንፈሳዊም ስጋዊም ጤንነትን የሚያቃውስ ቂምና በቀልን በልቦና አርግዘ በፍጹም አትንቀሳቀስ ብዬህንን እመክራለሁ እግዚአብሔርን ያሳዝናል እግዚአብሔርን ማሳዘኑ ብቻ አይደለም መንፈሳዊ ጤንነትህን ቂምና በቀል ያሳጣሃል ስጋዊ ጤንነትን ቂምና በቀል ያሳጣሃል ቂመኛ ሰው እንዴት ነው ሰላም ሊኖረው የሚችለው ቂመኛ ሰው እንዴት ነው ሌሊቱን ሁሉ ተኝቶ ማደር የሚችለው ተኝቶ ማደር የሚችለው ማነው ነው እንደሆነ በደሉን የተበደለውን በደር ለእግዚአብሔር አስረክቦ እረስቶት ትቶት የሚኖር ሰው እንደዚህ ያለው ሰው ሰላም አለው ሌላ ይቅር ማለት እንድንችል መርሳት የሌለብን አንድ ነገር ላስታውሳችሁ ራስህን በሌሎች ቦታ ላይ እስቲ ሁላችንም ሰው በድለናል ደካማ እንደመሆናችን መጠን እኛ ብቻ አደለንም የተበደል ነው በርካታ ሰዎችን የበደልን ሰዎች አለን እኛ ብቻ እኳ አደለንም የተሰበር እኛም በርካታ ሰዎችን እኮ ሰብረናል እኛ ብቻ እኳ አደለም የተበደልነው ነው በርካታ ሰዎችን እኮ ዶጋመድ አድርገን ህሊናቸውን በከፍተኛ ሁኔታ ጎርተናል ቅስማቸውን እኮ ሰብረናል በእኛ የተነሳ እኮ የተጎዱ ሰዎች በጣም በርካታ ናቸው በማወቅ ባለማወቅ ያሳዘናቸው ሰዎች በቁጥር እኮ ጥቂት አይደሉም እኛ ብቻ አይደለም የተበደልነው እኛ ብቻ አይደለም በሰዎች የተሰበር ነው እኛ ብቻ አይደለም መረቅ የማይጠግ ነው ስብራት ህይወታችን ላይ የደረሰው እኛ ብቻ አይደለም በሰዎች በከፍተኛ ሁኔታ ያዘን ነው የተጎዳ ነው እኛም ሰዎችን ጎርተናል እኛም ሰዎችን አስቀይመናል እኛም በከፍተኛ ሁኔታ ሰዎችን ጎድተናል ይህን ማወቅና መገንዘብ የምንችል ከሆነ እኛ የጎዳናቸው ሰዎች እንዳሉ እኛ የተጎዳንባቸው ሰዎች እንዳሉ ሁሉ እኛ የጎዳናቸው ሰዎች አሉ እንደዛ ከሆነ ታዲያ ሰው ደካማ ነው አደለም ሰውን ይቅርና እግዚአብሔርን ይበድላል ሰው ልጅ ደካማ በመሆን የተነሳ በርካታ እጥያትን በመስራት በእግዚአብሔር ፊት እርኩሰትን በመፈጸም እግዚአብሔር አምላኩን ያዳነውን ኢየሱስ ክርስቶስን እንኳ ይበድላል ታዲያ ክርስቶስን የበደለ ሰው ካለ እንዴት ነው ታዲያ እኛን ላይ በድለን የሚችለው እኛም ሰው እንደ መሆናችን መጠን እግዚአብሔርንም በድለናል ሰውንም በድለናል ሰዎችን በጣም በከፍተኛ ሁኔታ የጎዳናቸው ሰዎች ይኖራሉ ይሄን ያደረግነው በማወቅም ሊሆን ይችላል ባለማወቅ ሆኖም ቀረኛ የተበደልን ሰዎች ብቻ ሳንሆን የበደልንም ሰዎች መሆናችንን ማስታወስ ይቅር ለማለት እድል ይሰጠናል እኛ ፍጹም አይደለንምና ሌሎችንም ሰዎች እንበድላለን እኛ ፍጹም ስላልሆንን ሌሎች ሰዎች የሰሩትን ስህተት እኛም የምንሰራ እንደመሆናችን መጠን እርስ በርሳችን እየተዛዘንን እርስ በርሳችን እየተራረምን መኖር ካልቻልን በስተቀር አንዱ በአንዱ ላይ ቂም ከያዘ እኛም ደግሞ ቂም የያዙብን በርካታ ሰዎች ይፈጠራሉ ማለት ነው እኛ ያሳዘናቸውን ሰዎች ይቅርታቸው የግድ ያስፈልገናል ብለን እንደምናስበው ሁሉ የእኛ ይቅርታ የሚያስፈልጋቸው ደግሞ ሌላ ሰዎች መጽሐፍ ቅዱሳችን የማቴዎስ ወንጌል ምዕራፍ 18 ከቁጥር 35 ላይ ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማይ አባቴ ያደርግባቸዋል የኤፌሶን መልእክት ምዕራፍ 4 ከቁጥር 32 ላይ እርስ በርሳችሁ ቸሮችና ሩሩዎቹኑ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ እግዚአብሔር በክርስቶስ ነው ይቅር ያለን ስጋውን ቆርሶ ደሙን አፍሶ በአዳም በኩል የነበረውን ሞት በመስቀል ሞቱ ጠርቆ ከመንገዳችን ያስወገደ ዋጋ ከፍሎ ነው ኢየሱስ ክርስቶስ ቀራኔው ኮረብታ ላይ የከፈለውን ዋጋ መርሳት ለእኛ ብሎ የተከፈለውን እያንዳንዱ መከራዎችን መርሳት በፍጹም የለብንም በይቅርታ ውነን ስጋውና ደሙ መቀበል አንችልም በይቅርታ ውነን ይቅርታ ቂምና በቀልን ይዘን ስጋውና ደሞ መቀበል አንችልም ቂምና በቀልን ይዘን የጌታ የኢየሱስ ክርስቶስን ምህረት በፍጹም ሕይወታችንን ሊነካው አይችልም በይቅርታ እስካልሆንን ድረስ ጸሎታችን በፍጹም በእግዚአብሔር ፊት ተሰሚነት አይኖረውም ቂም ይዞ ጸሎት ሳል ይዞ ስርቆት ይባላል ሳል የያዘው ሰው ለመስረቅ ጸጥ ብሎ እንደ ድመት ኮቴውን ሳያሰማ ቢገባም ሳሉ መሃል ላይ ይመጣና ወዲያውኑ ሲስል ባለቤቱ ይነሳና አድርጎ ይዘዋል ልክ እንደዚሁ ሳልዞ ስርቆት እንደሌለ ሁሉ ቂም ይዞም ጸሎት የለም ቂማችን እንተው ቂማችንን መተው እንኳ ካቃተን ጸሎታችን የሚጠቅመን ለአንድ ነገር ብቻ ነው ጌታ ቂሜን አስወግድልኝ በይቅርታ የተዋጀ ልቤ ያስፈልገኛልና የምረት በርን አንኳኳለው ክፈትልኝ በቸርነት ልቤን ፈውሰው ለማለት ብቻ ነው ጸሎታችን ሊጠቅመን የሚችለው ያለበለዚያ ግን ዋጋ የለው ጸሎት የምንጸልይኛ በእግዚአብሔር ፊት እጃችንን የምንዘረጋኛ ጌታ ሆይ ማረኝ ይቅር በለኝ እያለን የምረት ምረት በሩን የምናንኳኳኛ የምንፈልጋቸውን የእግዚአብሔርን ይቅርታዎች ለማገኘት በእግዚአብሔር የምህረት ሳሙና ታጥበን ከበረዶ ይልቅ ነጭ ለመሆን በእግዚአብሔር መለኮታዊ መዳፍ ለማረፍ ወንድሞቻችንን ይቅር ማለት እግዚአብሔር ከኛ ይፈልገዋል ቂም ከያዝን በእግዚአብሔር ፊት በፍጹም ይቅርታ ልናገኝ አንችልም አቤቱ እንደ ቸርነት መጠን ማረኝ እንደ ብረት ብዛት መተላለፌ እንደምስስ ከበደል ፈጽመ ጠበኝ ከአጢአትም ማንጻኝ ካልን ዘንዳ ይቅርታ ሊያደርግልን የሚችለው እንደ ቸርነቱ መጠን እግዚአብሔር አምላካችን ሊምረን የሚችለው ወንድማችንን ይቅር ስንል የበደሉንን ሰዎች ሁሉ ምዕረት ስንሰጣቸው እኛ የእግዚአብሔርን ምዕረት ለመቀበል እድል እናገኛለን እግዚአብሔር አምላክ የቅርታ መንፈስ ለወላችን ያድላል ወስባት ለእግዚአብሔር ወሎላዲቱ ድንግል ولم مسكالو قبور يقويان